أرست زينة يا أفار كل المكربيت قامي كوميتي عبالات ببيدو وردا يمسك سرام الكتها درق يلوغيا كفل كتما أسترا در بسلام الناس أتتان ديخوم يا كتما يسألات خوني تابت ملكتا كنواري خزبقار ويتا درق أدسو يا كورونا فيروس زريا إكس بي بي أندر نتبامنست أمريكا وست سقاط هونوال سلام تنست لنا تكبراتنا يتهدداتو يا فارب زام مغرانيا درجس يا مارنيا قوانقوا يزينا چن تكتاتاوج يا إلتون زينا يزين كربنال زينو چن بامرات أبراجك ويته ما درغو محمد سئرني تكتاتلون باكبروت غابزن بك الميام ودزر زيرا نالفلن بكل رسم مستنادر يتقواقوامو كللاو يسرى مسنا كوميتي يا مسنا ونجلنيو چن لما لهج بمقرب تطياك إلى ما درغ سرا مجمرون يا كوميتي وسبسابي قلس أمان يوسف برئيس مستدر يتقواقوامو كللاو يزار موسنا كوميتي يموسنا ونجلوچن لهج بمقرب تطياك إلى مادرق سرا مجمرون يكوميتيو سبسابي قلصوال منغست بموسنا لا يميادرقون زمچا يمياستبابر بطنا تلايتو كقربوت بتجماري للوچنم توانيان يميلينا لهج انديكربو يميادرق ببهراي مرجانا دهنت اقلقلو تحلافي اتو تمسغن ترونه يميمار سبات عبالات يالوت بهراي كوميتي اقواقومو ده سرا مقباتو يتاوقال بافار كلل درجة يهن يزار موسنا زمچا لمكلاكنا لمقوطاطر يمياسل كوميتي مقواقوامم يتاوقال يكوميتيو سبسابي ويزرو فاطمه محمد يكوميتيو سرا مجمرن بتملكته لغازيتنوچ بسطوت مغلچا اندابراروت موسنوچ بهزبنا هاجر هابتلا ياسكتلو يالوت مزبرا كغزي ودغزي ايكفانا ايتوساسب ممطاتون گلصو بزي مكنيات يا هاجر لماتنا ادغتن بماقچچ انديهم بهبرتسو يالت الت نورو لاي كفتهنيا الوتايو تصنو كماسكتلون بلاي بيدرجاو حزبن بكفته هونيتا يامارر يمتا قول في ملكام استادر چگر ايهوني گنيال بلوال يصر موسنا كوميتو سبساب يهونت وزيرو فاطمة محمد اندگلزوت يموسنا اونجلنيوچن بهج تطياقي بمادرق بمنگست اسرارست گلصنتنا تطياقينتن لماسفن يتقواقوامو كللاو يصر موسنا كوميتي اقد اوتو ود سرا مگباتون اسردتو كوميتيو حلافينتون باگبابو لموطات انديرداو يمرجا اسباسب نوس كوميتينا يمرمراكس نوس كوميتيوچن مادراجتون تناگروال ያው እንደሚታወቀው ይሄ የጸረ ሙስና ትግሉ እንደ ሀገር ተጀምሯል እንደ ፓርቲም እንደ መንግስትም ገዢ ፓርቲም እንደ መሆናችን የተለያዩ ትላልቅ ፕሮጀክቶችን سنፈጽም መተናል አይደለም ፕሮጀክቶች ከውስጥም ከውጭም ያጋጠሙን የጸጥታ ችግሮችን እየፈታን የመጣ ነው ይሄ ደግሞ በየደረጃ ያሉ አመራሮቻችን አባሎቻችን የሚፈጽሙትን ሙስና ላይ ደግሞ ትግል አስፈላጊ ሆኖ ሰለታየ እንደ ሀገር የተቋቋመ አባላት አለ አሰባባሪ ተብሎ እኛ ክልል ስንመጣ ግን ህግ ማስከበርንም ጭምር ነው ያቋቋምንበት ምክንያቱም ይሄ ውጤት ሊያመጣ የሚችለው ወንጀለኞችን ለህግ አቅርቦ ማስቀጣትም ጭምር ስላለበት ይሄ አምስት አባል ያለው የጸረ ሙስና ኮሚቴ ተቋቁሟል በክልላችን የዚህ የጸረ ሙስና ኮሚቴ ዋና አላማው ምንድነው? ዋናው ስራውት ዋና ተግባሩ የመጀመሪያ መሪቅድ ማዘጋጀት ነው። መሪቅድ አዘጋጅተው ወደ ስራ ገብተናል። መሪቅድ ካዘጋጀን በኋላ በስሩ ደግሞ የተናንሽ ኮሚቴዎች ለምሳሌ የምርመራና የክስ ንዑስ ኮሚቴ ቴክኒካል ቲሙ ማለት ነው። እንዲሁም ደግሞ የመረጃ ንዑስ ኮሚቴ በማደራጀት ወደ ስራ ገብተናል ማለት ነው። ይሄ ኮሚቴ ደግሞ በየሂደቱ የሰራውን ስራዎች የደረሰበትን ለህዝብ ይፋ ያደርጋል ማለት ነው። ወይዘሮ ፋጡማ አክለው ኮሚቴው ስራውን በአግባቡ ለማከናወን የሚረዳውን እቅድ ከመዘጋጀት ጀምሮ ለስራው አጋዥ ሆኑ አደረጃጀቶችን መፍጠሩን ገልጸው ለኮሚቴው ስራ ስኬታማነት ህብረተሰቡ የበኩሉን ሚና እንዲጫወት ጠይቀዋል። ኮሚቴው ዋና ዋና የሚያከናውነው ተግባር የመጀመሪያው እቅድ ነው የሚያዘጋጀው የራሱን እቅድ ያዘጋጃል ራሱን እቅድ ገምግሞ ያጸድቃል አጽድቀናል አሁን ትላንትና ከዚህ እቅድ በመነሳት ንዑስ ኮሚቴዎች ምክንያቱም ይሄ ኮሚቴ ከላይ ሆኖ ነው የሚያስተባብረው ስራ ሊሚሰሩ ንዑስ ኮሚቴዎች አሉ። አንደኛ የመረጃ አሰባሰብ ንዑስ ኮሚቴ፣ ሁለተኛ የምርመራና የክስ ንዑስ ኮሚቴ ቴክኒካል ቲሙ ማለት ነው። ይሄ ቴክኒካል ቲሙ የራሱን ደግሞ እቅድ ያወጣል ይሄን መሪቅዱን ይዞ ማለት ነው። ይሄ ወደዚህ ኮሚቴ ሲመለስ ደግሞ የዚህ ኮሚቴ ዋና አላማው ደግሞ ምንድነው? እያንዳንዱ ፕሮግረስ ይሄ በጸረ ሙስና ትግሉ የተሰሩ ያሉ ስራዎችን ለህዝብ ይፋ ያደርጋል።
ንዑስ ኮሚቴው የሚያቀርባቸውን ስራዎች እያየ እየገመገመ ለአሁን ለምሳሌ መረጃና አሰባሰብ ኮሚቴ ያየውን ያቀርባል በየሁለት ቀኑ ካየ በኋላ ገምግሞ ወደ ምርመራ ይሄዳል አይሄድም የሚለውን ይወስናል ወደ ክስ መግባት አለበት አይገባም የሚለውን ይወስናል እየወሰነ የተገኘውን ፋይንዲንጎች ለህዝብ ይፋ ያደርጋል የህብረተሰብ ንቅናቄ እንዳልከው ህዝባዊ መሰረት መኖር ስላለበት ህብረተሰቡን ንቅናቄ መድረኮች ደግሞ ይዘጋጃሉ ይሄንን ንቅድ ደግሞ እዚህ ለኛ ብቻ ሳይሆን በየደረጃው ላለ አካላት ደግሞ ውይይት እናካሄድበታለን ነው አዋናው የህብረተሰቡ ሚና ነው እዚህ ጋር መታየት ያለበት የጸረ ሙስና ወንጀል በባህሪው የረቀቀ በኔትወርክ ተስስር ያለው የተደራጀና የሚፈጽማቸው አካላቶች ደግሞ በተለይ የተማሩና ከሌማኑ ከፍ ያለ ስለሆነ ይሄንን ለማድረግ ደግሞ መንግስት ትኩረት ሰጥቶ ለዚህ የጸረ ሙስና ትግሉ የህዝባዊ መሰረት እንዲኖረው በማድረግ የምንፈልገው ውጤት እንዲመጣ ህብረተሰቡ ጋር ትግል ያስፈልጋል የህብረተሰቡ መሰረታዊ ትግል ማድረግ አለበት ምክንያቱም የሚጠብቀው ውጤት አለ ያን ውጤት ይሄ ብቻውን የተቋቋሙ አባላቱ ኦር ደሞ ኮሚቴው የሚፈጽመው ሳይሆን የህዝብ መሰረት ያለው ትግል እንዲኖረው ነው የተፈለገው ዋና አላማው ሁለተኛ የሚነሱ የመልካም አስተዳደር ጥያቄዎችንም ደሞ ጊዜው የሚጠይቀው ምላሽ ለመስጠት የተዘጋጀ ኮሚቴው የተቋቋመበትን ወንጀለኞችን ለህግ የማቅረብ ኃላፊነት በአግባቡ ለመወጣት መረጃዎችን ከህብረተሰቡ ለማሰባሰብ የሚረዳ የነጻ የስልክ መስመር ለማስገባት ሂደት ላይ መሆናቸውን ጠቁመው ከዚህም በተጓዳኝ በየደረጃው ከህብረተሰቡ ጋር ውይይትን ከማድረግ ጀምሮ የተለያዩ የኦዲት ግኝቶችንና ተያያዥ መረጃዎችን በመጠቀም ወንጀለኞችን በህግ ተጠያቂ ለማድረግ በቁርጠኝነት እንደሚሰራ ወይዘሮ ፋጡማ አብራርተዋል። ዘዴያችን ምንድነው? ከጥሪ ማዕከሉ ጥሪ ማዕከልና አቋቁማለን ዶክመንቶች ይኖራሉ በተለያዩ ቢሮዎች ላይ ያሉ ዶክመንቶችን የመፈተሽ እንደዚሁም የኦዲት ፋይንዲንጎች መነሻ እናደርጋለን እንደዚሁም ደግሞ የጸረ ሙስና ኮሚሽኑ ያያቸው ግኝቶች ካሉ ደግሞ ከነሱ መነሻ እናደርጋለን እንዳልኩ የህዝብ ንቅናቄ መድረኮች ላይም ጥቆማዎች ይወጣሉ በውይይት መጽሐት የሚወጡትን እንወስዳለን መንገዱስ ምንድነው እነዚህ ጥቆማዎች ከተባለ ስልክ ተዘጋጅቷል ያዘጋጀን ነው አቀርበናል ያ ፕሮሰስ ይፈልጋል ስላሉ ነው ይሄ ነጻ የጥሪ ማዕከል አራት ዲጂት ያለውን ጠይቀናል እሱ ይኖራል ቴሌግራም ይኖራናል እንደዚሁም ደግሞ ሳጥኖች ይዘጋጃሉ ማለት ነው ለጥቆማው በአካልም መጥቆም ሰለሚቻል በአካልም ቢሮ አዘጋጅተናል ሁለተኛ ፎቅ ላይ ቁጥር 2 እና ቁጥር 3 ላይ ቀርቦ መጥቆም ይቻላል ቻሌንጅ ይሆኑብናል ብለን ያስቀመጥናቸው ጉዳዮች አሉ ከ5-6 በላይ ጉዳዮችን አይተናል የመጀመሪያው ቻሌንጅ ብለን የወሰድነው የኮሚቴው የሥራ መደራረብ እንደ ቻሌንጅ ወስደናል ሁለተኛ ደግሞ በክልላችን ላይ ጥናቶች ሰፋፊ ጥናቶች አሁን ሌሎች ክልሎች የተደረጉ ጥናቶች አለመኖሩ እንደ ቻሌንጅ ወስደናል ሶስተኛው ሀብት ምዝገባ አለመጀመራችን እንደ ቻሌንጅ ወስደናል ሌላው ደግሞ ምንድነው ይሄ ሐሰተኛ ጥቆማዎች በቂም በቀል የሆነ የተወሰነ ግለሰቦችን ለማጥቃት ተብሎ የሐሰት ጥቆማዎች ሊመጡ ይችላሉ የሚል እንደ ቻሌንጅ ወስደናል በመጨረሻም ኮሚቴው የተጣለበትን ከባድ ኃላፊነት በአግባቡ ለመወጣት አባላቱ ሊገጥሟቸው የሚችሉ እንቅፋቶችና መሰናክሎችን በጽናት ለማለፍ ቁርጠኛ መሆን እንደሚጠበቅባቸውም የኮሚቴው ሰብሳቢዋ አስገንዝበዋል ያው በመጨረሻ ማስተላለፍ የምፈልገው መልእክት መጀመሪያ ኮሚቴው ራሱ ምክንያቱም እንደተባለው የሙስና ወንጀል ከባድ ወንጀል ነው የረቀቀ ወንጀል ነው አድራጊዎቹ ሊጠልፉ ሰለሚችሉ እንዳንጠለፍ ራሳችን ላይ መቁረጥ እንዳለብን ነው ለኮሚቴው ማስተላልፈው መልእክት ምክንያቱም ሚስጥር ይፈልጋል ጥንካሬ ይፈልጋል ራስ ላይ መቁረጥ ያስፈልጋል እነዚህ ደግሞ ሃያላቶቹ ምክንያቱም ተዋናዩ ብዙ ነው እንዳልነው ነጋዴ ዋለ አመራሩ ዋለ ሰራተኛው ዋለ ደላላው ዋለ እነዚህ ሶስቱ መሃል ላይ ደላላውም ስላለ እነዚህ ደግሞ ህዝባችን ውስጥ ገብቶ ምክንያቱም ትግሉ ህዝባዊ መሰረት ይኑረው ይላልን ስለሆነ ህዝብ ውስጥ ገብቶ የሌለ የሐሰት ማስረጃዎችና የሐሰት መረጃዎችን በመበተን የሌለ መረጃ ውስጥ ህዝብ ውስጥ እንዳይረጩ ህዝቡ ከወዲሁ ትግሉን ህዝባዊ ትግል አርጎ መንግስት ጋር ጎን ለጎን ቆሞ ይሄን ያማረረ ያለው ሙስናና ብልሹ አሰራርን
በጋራ እንታገላለን። የአፋር ክልል ምክር ቤት ቋሚ ኮሚቴ አባላት በቢዱ ወረዳ የመስክ ስራ ምልከታ አደረጉ። መሐመድ ዊልሰን። የአፋር ክልል ምክር ቤት ቋሚ ኮሚቴ አባላት በቢዱ ወረዳ የመስክ ምልከታ ጉብኝት አካሄዱ። የቋሚ ኮሚቴ አባላቱ በወረዳው ባደረጉት የስራ ጉብኝት የወረዳው አስፈጻሚ አካላት በ2015 በጀት ዓመት ሊያከናውኗቸው ያቀዱ ስራዎች አፈጻጸምን በተመለከተ ውይይት አድርገዋል። የቋሚ ኮሚቴ አባላቱ በወረዳው ካፒታል በጀት የተሰሩ ግንባታዎችና በጤና ተቋማት ከመንግስትና ከግብረሰናይ ድርጅቶች በተገኘ ድጋፍ የጤና ተቋማት እየሰጡ ያሉት አገልግሎት እንዲሁም የውሃ ተቋማት ላይ የተሰሩ ስራዎችን መመልከታቸውን የቋሚ ኮሚቴ አባላቶቹ ገልጸዋል። نعرف معناه دعارة لينهنيان حالات كي إكرار المحكرة رسينين كي إنما وهو كله كادو تاما كابينو التين كابينو بيو اي تيمي كي كو سعبق ما حسنهي سر معناها قفنينا إدابنهي በቢዱ ወረዳ ባደረግነው ጉብኝት በ2015 በጀት ዓመት ሊተገበሩ ስራዎች አፈጻጸም በተመለከተ ምልከታ አድርገናል። በወረዳው በጀት የተገነቡ መስሪያ ቤቶችና በኤልኤልአርፒ ፕሮጀክት እየተገነባ ያለውን የእንሳት ጤና አገልግሎት እንዲሁም የጤና አገልግሎት አሰጣጥን በተመለከተ ተመልክተናል። በወረዳው ለሚገኙ ቀበሌዎች የንጹህ መጠጥ ውሃ ለማዳረስ ከክልል ውሃ ቢሮ በተደረገ ድጋፍ በሶላር የተሰሩ ስራዎች አኑብለን አንዲስኒናት ካድክራሮኪ አብሪና ዳዮሴኒ ያንንክራሮቱ ትብርሲሜታኒሚኪ እነኪ አብን ሰደገራ ፋንቴ ነግደው አግዲሂ በቢዱ ወረዳ ባደረግነው ጉብኝት የወረዳው አስፈጻሚ አካላት ባቀረቡት የሥራ አፈጻጸም ሪፖርት የተሰሩ ሥራዎችን ተዘዋውረን ተመልክተናል። በጉብኝታችን በወረዳው በጀት የተሰሩ መስሪያ ቤትና በጤናው ዘርፍ እየተሰሩ ያሉ እንዲሁም የነጹህ መጠጥ ውሃ ተደራሽነትን ለማስፋት በሶላር በመታገዝ እየተሰጠ ያለውን አገልግሎቶችን ተመልክተናል። የቢዱ ወረዳ ዋና አስተዳዳሪ የሆኑት አቶ علي ኢብራሂም እንደገለጹት የቋሚ ኮሚቴ አባላቱ ያደረጉት ጉብኝት ወረዳው ለተገበራቸው ያቀዳቸው ስራዎች ጥንካሬና ድክመቶችን በመለየት የተሻለ ስራ ለመስራትና ከክልል መንግስት ይሁን ከግብረሰናይ ድርጅቶች የሚተበቁ ድጋፎች እንዲደረጉ ለመጠየቅ እድል የሚፈጠር ጉብኝት መሆኑን ገልጸዋል። ይርካካ ምግልሽ ህማይተን ህማካዶ አብቶ ታንጉፈነልኝ አመናል ወበልስነ ደሁል ታውታይ እንካይቱ ተንህተነ ክራሮኪ አኮናል ሰሐደታብኑት ተንታሙን ማህልታ ያና መክሱክቲ የቋሚ ኮሚቴ አባላቱ በወረዳችን ባደረጉት ጉብኝት በ2015 ዓመተ ምህረት አምስት ወራት ያከናውናቸውን ስራዎች ሪፖርት አቅርበንላቸዋል። በጉብኝታቸው በካፒታል በጀት የተገነቡ ቢሮአችንና በኤልኤልአርፒ ፕሮጀክት በወረዳችን እየተገነባ ያለው የእንሳት ጤና አገልግሎት የሚሰጥ ማዕከልና ከክልል ውሃ ቢሮ ባገኘነው ድጋፍ ወደ ሶላር የተቀየረው የንጹህ መጠጥ ውሃ አገልግሎቶችን ተመልክተዋል። በጉብኝቱ ከቋሚ ኮሚቴ አባላቶቹ የተሰጡን አስተያየቶችን እንደ ግብአት በመጠቀም በቀጣይ የተሻለ ስራዎችን ለመስራት እንጥራለን። የሎጊያ ክፍለ ከተማ አስተዳደር በሰላምና ጸጥታ እንዲሆን የከተማዋ የጸላት ሁኔታን በተመለከተ ከነዋሪው ህዝብ ጋር ውይይት አደረገ። ተጨማሪ ዘገባ አለ። በአፋር ክልል የሎጊያ ክፍለ ከተማ አስተዳደር በሰላምና ጸጥታ እንዲሁም የከተማውን የጽዳት ሁኔታ በተመለከተ ከነዋሪው የማህበረሰብ ክፍል ጋር በዛሬው ዕለት በሎጊያ ከተማ ውይይት ተካሂዷል። በሎጊያ ከተማ የሰላምና የጸጥታ ሁኔታ እንዲኖር የከተማ ነዋሪዎች ተረባርበው መስራት እንዳለባቸው ተናግረው የከተማዋን ንጽህናን በመጠበቅ ጥሩና አካባቢውን ንጹህ በማድረግ የነዋሪው ህዝብ ከባለድርሻ አካላት ጋር በቅንጅት ሊሰራ እንደሚገባም ተናግሯል። የሎጊያ ከተማ ነዋሪዎች በውይይቱም ወቅት እንደገለጹት በሰላምና ጸጥታ ጉዳይ ተረባርቦ ሊሰሩ እንደሚገባ ገልጸው በአካባቢያችን ላይ የአረንጓዴ አሻራ በማሳረፍ ከተማዋን ውብና ጽዱ ለማድረግ ተረባርበን በቅንጅት ሊሰሩ እንደሚገባ የከተማ ነዋሪዎች ተናግሯል። በመጨረሻም የሎጊያ ከተማ አስተዳደር የሆኑት አቶ ኢብራሂም መሐመድ እንደገለጹት የስብሰባው ዓላማ የከተማ ነዋሪዎችና አመራሩ በቅንጅት በመስራት በከተማዋ ሰላምና ጸጥታ እንዲሁም የከተማችን ጽዳት በአግባቡ በመጠበቅ ከተማችንን የማስዋብ ስራ ለመስራት ከህብረተሰቡ ጋር በመወያየት ሁሉም ነዋሪና አመራሩ በጋራ መስራት አለበት ሲሉ ኃላፊው ተናግሯል። ዛሬ ስብሰባ ያደረግንባቸውና የተወያየንባቸው ትልቁ 3 አንኳር እንትኖች ላይ ናቸው። እነዚህ ደግሞ አንደኛው ጸጥታን በተመለከተ ነው። ሁለተኛ ደግሞ ጽዳት የከተማን ጽዳት በተመለከተ ነው። ሶስተኛው ደግሞ አንድነት የህዝብና መንግስት አንድ ነው ያለውን ነገር አብሮ እንዲፈጸም እና የመንግስት
ከላይ ባለው ከታች ባለው መቅጠጫ ላይ አብረን ሆነን ከዛብን እቺ ከተማ ማትለወጥበት ምክንያቶች ይሉን ቢዬ ስለማምን ለዚህ ውይይት ስለሚያስፈልግ ነበርና ለዛ ውይይት ነው መድረክ የጠራነው። ባለፈው የብልጽግና ፓርቲ አባላቶችና አመራሮችን ጠርተን አወያይተናል። ዛሬ ደግሞ የሁለት ቀበሌ ነው ዛሬ አወያየነው። የሁለት ቀበሌ የቀጠና ኮሚቴዎችና ታዋቂ ሰዎችና እንደዚሁ ደግሞ የሀገር ሽማግሌዎች የመንግስት አመራሮች ደግሞ ከየቀበሌ አንዳንድ ሰው የቀበሌ አመራሮች አሉበት። ይህ ማለት አንደኛ የኛ ፎከስ ያደረግነው ሶስቱ ነገር ላይ መሆኑን ግልጽ ነው። ከዛ ደግሞ በህዝብ በኩል የተነሳነውን እንደ ትልቅ ፖይንት ወስደን እንድንሰራበት ለምንድን ነው ህዝብ ላይ ችግር የሚያመጣው? ምንድን ነው ህዝብ እኛን የሚያቀራርበንና እኛና ህዝብን አቀራርቦ ሊያሰራ የሚችለው ምንድን ነው ብለን ከአቅጣጫ እንድንይዝበት ያዘጋጀነው መድረክ ነው ማለት ነው። በሰመራ ዩኒቨርሲቲ የምሁራን ሚና በሀገር ግንባታ በሚል ርዕስ ሲካሄድ የነበረው የምክክር መድረክ ተጠናቀቀ። አብዱ መሐመድ። የምሁራኑ ሚና በሀገር ግንባታ በሚል ርዕስ የተዘጋጀው ሀገራዊ ምክክር መድረክ የዩኒቨርሲቲው ቦርድ ሰብሳቢና የኢፌዴሪ ቱሪዝም ሚኒስትር ዴኤታ አቶ ሽመልስ ግርማ ሲካሄድ በቆየው ውይይት ላይ መጠቃለያ ተካሂደዋል። በውይይቱ መጠቃለያ ላይ የዩኒቨርሲቲ ቦርድ ሰብሳቢና የኢፌዴሪ ቱሪዝም ሚኒስትር ዴኤታ አቶ ሽመልስ ግርማ እንደገለጹት ሀገሪቷ ላለፉት ዓመታት በተለያዩ ውጣ ወረዳዎች ውስጥ እያለፈች ያለች መሆኑን እና ከችግሮች ባሻገርም ጥሩ እምርታ እያሳየች ያለች ሀገር መሆኗን ካነሱ በኋላ የምሁራኑ ሚና በሀገር ግንባታ ላይ ምን መምሰል እንደሚገባ ተወያይተን የጋራ ግንዛቤ በመያዝ ሀገራችን ማሳደግ ይገባናል ሲሉ አጽንኦት ሰጥቷል። ሚኒስትር ዴታውን በመድረኩ ዜጎች ለዘመናት ተከባብረው የኖሩባት ሀገራዊ መቀዝቀዝ የተፈጠረባትን ችግር ለመላየት በሀገሪቷ ዘላቂ ሰላም ለማምጣት የተዛቡ የፖለቲካ አመለካከቶችን ለመጥራት ምሁራኑ ዳር ቁሞ ከመመልከት ይልቅ በንቃት እንዲሳተፉ የሚያስችል ስርዓት ለመፍጠርና በኢኮኖሚ ራሷን የቻለች ሀገር ለመገንባት የምሁራኑ ሚና የማይተካ ነው ብሏል። በሀገራችን የሰሜኑ አካባቢ የነበረው ጦርነት በኮቪድ-19 ወረርሽኝ የአጓ ስምምነት መሰረዝና መሰል ውጫዊ ጫናዎች በሀገራችን ኢኮኖሚ ላይ ያደረሱት ስብራትን ለመቋቋም እንደ ሀገር በቱሪዝም ዘርፎች ላይ ባለፉት ወራቶች ውጤታማ ስራዎች ማከናወኑ መቻሉን አቶ ሽመልስ ግርማ ገልጿል። ሀገር የሚገነባው በሀሳብ ነው። ሀገር የሚገነባው በውይይት ነው። ሀገራችን በሁሉም ዘርፍ ለማሳደግ የምሁራኑ ሚና ከፍተኛ መሆኑን ያስታወሱት የዩኒቨርሲቲው ፕሬዚዳንት ዶክተር መሐመድ ኡስማን ቀጣይ ትውልድን የሚያንጹ የሀገራችን ምሁራን ለሀገር ግንባታ ትልቅ አስተዋጽኦ ማበርከት እንዳለ ባቸውና የበኩላቸውን ኃላፊነት መወጣት እንዳለባቸው ተናግሯል። ምሁራኑ ጠቃሚ ሀሳቦች የሚነሱበት እንዲሁም በሀገር ግንባታ ሂደት ውስጥ ምሁራኑ ሚና የማይተካ መሆኑን ያስታወሱት በዚህ በታላቁ አጀንዳ የምንወዳትን ሀገር እንዴት በሀሳብ መገንባት እንችላለን? ሀገር የሚገነባው በሀሳብ ነው። ሀገር የሚገነባው በውይይት ነውና ዛሬ አጠቃላይ በሁሉም በሀገራችን ያሉ ዩኒቨርሲቲ ምሁራንና ተመራማሪዎች አገር እንዴት በሀሳብ መገንባት እንችላለን፣ ያሉንን ሀሳቦች እንዴት በጋራ በውይይት ማብሰል እንችላለን፣ እንዴት የሀገር በሀገር ጉዳዮች ላይ የጋራ መግባባት መፍጠር እንችላለን፣ ሚናችንን ምንድን ነው፣ እንዴት እንወጣለን፣ መቼ ምን ማድረግ አለን በሚለው ወሳኝ ጉዳዮች ላይ ውይይት ላይ ናቸው። ይሄ የሀገራችንን የወደፊት እጣ የሚወሰንበት ሀሳቦች ተነስተው ውይይት ተደርጎባቸው ክርክር ተደርጎባቸው በስለው ለፖሊሲም ለሕግም ለስትራቴጂም ግብዓት የሚሆኑበት በጣም ትልቅ ሀገራዊ ፋይዳ ያለው የኢንቴሌክቹዋል ኤክሰርሳይዝ ነው። በጣም ትልቅ የፖሊሲ ግብዓት፣ ትልቅ የስትራቴጂ ግብዓት ይሆናል ተብሎ የሚታሰበው ነው። በምክክር መድረኩ የዩኒቨርሲቲው ከፍተኛና መካከለኛ አመራሮች፣ መምህራን፣ የአካዳሚክና የአስተዳደር ሰራተኞች፣ የተማሪዎች ካውንስል አባላት ተገኝተዋል። ወደ ውጭ ዜና ስናልፍ አዲሱ የኮሮና ቫይረስ ዝርያ ኤክስቢቢ 1.5 አሜሪካ ውስጥ ስጋት ሆኗል። ተጨማሪ ዘገባ አለን። አዲሱ የኮሮና ቫይረስ ንዑስ ዝርያ ሰቫሪያንት አሜሪካ ውስጥ ስጋት ሆኗል። በከፍተኛ መጠን እየተሰራጨ ነው። በዩናይትድ ኪንግደም እየታየ ይገኛል። ኤክስቢቢ 1.5 የተባለው አዲሱ የኮሮና ቫይረስ ዝርያ ኦሚክሮን ቅጥያ ነው። ከኦሚክሮን ቀድሞ አልፋ፣ ቤታ፣ ጋማ ና ዴልታ የተባለ የቫይረስ ዝርያዎች ነበሩ። እንደ አውሮፓውያን አቆጣጠር በ2021 መበቻ የተስፋፋው ኦሚክሮን
ከሌሎች ዝርያዎች ጠንካራ ሲሆን ከሱ በላይ በፍጥነት የሚያስፋፋ ሌሎች ንዑስ ዝርያዎችን ፈጥሯል። የአዲሱ XBB 1.5 ዝርያ ምልክቶች ከኦሚክሮን ጋር ተመሳሳይ እንደሆኑ ቢታመንም እርግጠኛ ለመሆን ጊዜ ገና ነው ሲሉም ተናግሯል። በቫይረሱ የተያዙ ብዙ ሰዎች እንደ ጉንፋን ያለ ምልክት ነው የሚያሳዩት። አዲሱ ዝርያ ከቀድሞዎቹ ይጠነክራል። አዲሱ ዝርያ የተገኘው XBB የከተባለ ሌላ ዝርያ ሲሆን ይህም ዩናይትድ ኪንግደም UK ውስጥ በዚሁ ዓመት መስከረም ወር ላይ እየተሰራጨ ነበር። በወቅቱ በጤና ተቋም አመራሮች አስጊ ዝርያ አልተባለም ነበር። XBB የሰዎችን በሽታ የመቋቋም አቅም የሚያሸንፍ ጉልበት ቢኖረውም የሰዎችን ህዋስ መጉዳት ሳይቻሉ ቀርቷል። በለንደኑ ኢምፔሪያል ኮሌጅ የሚሰሩት ፕሮፌሰር ዊንዲ ባርክሌይ እንዳሉት XBB 1.5 የዘረመል ለውጡ ሙቴሽን F486P ይባላል። XBB ቻለውን የሰዎችን ህዋስ ማጥቃትን አዲስ ዝርያ የሚያስችለው የዘር መለውጥ አለው። ይህም በሽታ የመቋቋም አቅምን ይረታል። ስለዚህ ህመሙ በቀላሉ ይሰራጫል ሲሉም BBC በዘገባው አስፍሯል። በመጨረሻም ፑቲን ያቀረቡትን የገና በዓል የተኩስ አቁም ጥሪ ዩክሬን ውድቅ አደረገች። ሪሃን አብደላ። የሩሲያው ፕሬዝዳንት ቭላድሚር ፑቲን በዩክሬን የጦር ግንባሮች ከዛሬ አርብ ጀምሮ ለ36 ሰዓታት የሚቆይ የተኩስ አቁም እንዲያደርጉ ለመከላከያ ሚኒስትራቸው ትዕዛዝ ሰጡ። ተኩስ አቁሙ ከ6 ሰዓት ጀምሮ በሞስኮ ሰዓት አቆጣጠር 12 ሰዓት እንደሚጀምር መርሃ ግብሩ ያሳያል። ፕሬዝዳንት ፑቲን ዩክሬንም በዚህ ላይ መልስ እንድትሰጥ የጠየቁ ቢሆንም ኪየቭ ግን ጥያቄውን ውድቅ አድርጋለች። የዩክሬን ፕሬዝዳንት ቭላድሚር ዘለንስኪ የተኩስ አቁሙ የሀገሪቷን ጦር ግስጋሴ ለማስቆም የተደረገ ሙከራ ነው ብለውታል። ክሬምሊን ያወጣችው መግለጫ ፕሬዝዳንት ፑቲን መዋጋታቸውን እንዲያቆሙ ለወታደሮቻቸው ትዕዛዝ የሰጡ ጦርነቱ በመቆሙ ሳይሆን ከሩሲያ የኦርቶዶክስ ቤተ ክርስቲያን መሪ የቀረበላቸውን ጥሪ ስለተቀበሉ መሆኑን አጽንኦት ሰጥቶ ገልጿል። ፓትርያርክ ክሪል ቀደም ብሎ ለኦርቶዶክስ ክርስቲያን እምነት ተከታዮች አገልግሎቶችን እንዲካፈሉ ለገና የተኩስ አቁም እንዲያደርግ ጥሪ አቅርበው ነበር። የሩሲያ ኦርቶዶክስ ቤተ ክርስቲያን የገናን በዓል በጁሊያን አቆጣጠር ታህሳስ 29 ያከብራሉ። የክሬምሊን መግለጫ እንደሚለው በፓትርያርኩ የሚቀርበው ጥሪ ከግምት ውስጥ በማስገባት ፕሬዝዳንቱ ከዩክሬን ጋር ባሉት ግንባሮች ሁሉ ለ36 ሰዓታት የሚቆም የተኩስ አቁም እንዲደረግ ለመከላከያ ሚኒስትሩ መመሪያ ሰጥተዋል። ፑቲን ዩክሬንም በጉዳዩ ላይ መልስ እንድትሰጥ ጥሪ ያቀረቡ ሲሆን ይህ ግጭት ባለባቸው አካባቢዎች የሚኖሩ በርካታ ቁጥር ያላቸው የኦርቶዶክስ እምነት ተከታዮች የገና በዓል ዋዜማንና ነገ የሚከበረውን የገና በዓል ማክበር ይችላሉ ብሏል። ይሁን እንጂ ፕሬዝዳንት ዘለንስኪ ምሽት ላይ ባስተላለፉት ቪዲዮ ሩሲያ የዩክሬን ጦር በምስራቅ ዶንባስ ግዛት እያደረገ ያለውን ግስጋሴ ለመግታትና የሰው ኃይልና መሳሪያ ለማስገባት የተኩስ አቁሙን እንደ ሽፋን መጠቀም ትፈልጋለች ብሏል። ፕሬዝዳንቱም ጨምረው ይህ ምን ጥቅም ይሰጣል? ኪሳራቸውን ነው የሚያባብሰውም ብሏል። የዩክሬን የውጭ ጉዳይ ሚኒስትር ዲሜትሮ ኩሌባ በበኩላቸው ሞስኮ ፕሬዝዳንት ዘለንስኪ ለሰላም ያላቸውን አቋም በተደጋጋሚ ችላ ብላለች ሲሉ ሩሲያ ታህሳስ 24 ሄሮሶንን ስትይዝ እና በአዲስ ዓመት ዋዜማ ጥቃት መፈጸሟን ሞስኮ በሃይማኖታዊ በዓላት ወቅት ግጭት ለማቆም ፍላጎት እንደሌላት ማሳያ መሆኑን አጣቅሰዋል። የአሜሪካው ፕሬዝዳንት ጆ ባይደን ፑቲን የተወሰነ መተንፈሻ ጊዜ እየፈለገ ነው ብለው እንደሚያምኑ ተናግረዋል። የፖለቲካ ተንታኟ ታቲያና ስታኖቫያ እንደሚሉት ክሬምሊን በሰፊው በሚከበረው የሩሲያ ክብረ በዓል ላይ ሌላ የከፋ ኪሳራ እንዳይደርስባት ማረጋገጥ አለባት። ፑቲን በኦርቶዶክስ ገና በዓል ተመሳሳይ ውድቀት እንዲገጥማቸው አይፈልጉም ብለዋል። ቀደም ብሎ የቱርክ ፕሬዝዳንት ሬሲፕ ጣይብ ኤርዶጋን ሁለቱ ወገኖች መደራደር እንዲችሉ ፑቲን በዩክሬን የተናጠል ተኩስ አቁም እንዲያደርጉ ጠይቀው ነበር። ሩሲያ የተኩስ አቁም ማድረጓን ባስታወቀች ከጥቂት ሰዓታት በኋላ ደግሞ ጀርመን አሜሪካን በመከተል ለዩክሬን የአየር መከላከያ ሚሳይል እንደምትሰጥ ቃል ገብታለች። ጀርመን ከአሜሪካ ጋር በጋራ ባወጡት መግለጫ ሁለቱ ሀገራት የጦር ተሽከርካሪዎች ለዩክሬን እንደሚልኩ ገልጸዋል። ፈረንሳይ በበኩሏ ረቡዕ ዕለት የጦር ተሽከርካሪዎች እንደምትልክ አስታውቃለች። ኪየቭ ከሩሲያ እየተፈጸመባት ያለውን ጥቃት ለመመከት ከዓለም አቀፍ አጋሮቿ ተጨማሪ ድጋፍ እንዲደረግላት በተደጋጋሚ ጥሪ አቅርባለች። ዜናዎቻችን ይህን ይመስሉ ነበር። ዜናዎችን በምራት አብሬያች ቆይታ አድርጌ የነበረው እኔ መሐመድ ስኢሊን ስለተከታተላችሁ እናመሰግናለን። ሰላም።
የአፋር ብዙሃን መገናኛ ድርጅት በአፋርኛ ቋንቋ ከሚያስተላልፈው የቴሌቪዥን ዜናና ፕሮግራም በተጨማሪ በአማርኛ ቋንቋ በሳምንት 3 ጊዜ ማለትም ሰኞ፣ ሮብና አርብ ከምሽቱ 1 ሰዓት ተኩል ጀምሮ መረጃዎችን ተደራሽ ያደረግን ነው። ተደራሽ በመናደርጋቸው መረጃዎችም ክልላዊ፣ ሀገራዊና ዓለም አቀፋዊ የሆኑ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ይዘት ያላቸው መረጃዎችን ከመስክና ከተለያዩ የመረጃ ምንጮቻችን በመሰብሰብ የምስልና የድምጽ ጥራቱን ጠብቀን በማቀናበር ወደናንተ ውድ የአፋር ቴሌቪዥን ተመልካቾቻችን ወቅታዊ ጥራት ያለውና ቀዳሚ መረጃን ተደራሽ ለማድረግ ከልብ የመረጃ ምንጭ በመሆን እናገለግላችኋለን። ለወቅታዊ ጥራት ያለው ቀዳሚ መረጃ ምንጊዜም አፋር ቲቪ ሁን ምርጫው። ሌማት ማለት ብዙ ትርጓሜ አለው። ጥሬ ትርጓሜው ለምለም እንጀራ ማለት ነው። በሌላ በኩል ማድ ማለት ነው። ሌማት ቤተሰብ ያላበት ማድ ነው። ሌማት ላይ ከተረፈ ከቤተሰብ ተረፈ ማለት ነው። ከቤተሰብ ከተረፈ ወደ ጎረቤት ሄደ ማለት ነው። በቤተሰብ ደረጃ የምግብ ራስን መቻል ጉዳይ ኢትዮጵያ ካረጋገጠች በሀገር ደረጃ ያለው የምግብ ራስን መቻል ሩጫ ሚሳካ ይሆናል ማለት ነው። በሚቀጥሉት 4 ዓመታት ዶሮን፣ ስጋን፣ ወተትን፣ ማርን፣ አሳን ማትረፍረፍ እንፈልጋለን። ይህን ማድረግ እንችላለን። ልክ እንደ ግሪን ሌጋሲው፣ ልክ እንደ ስንዴው፣ ልክ እንደ ችግኝ መትከሉ ተረባርበን በአንድ ድምፅ ህዝባችን አስተባብረን ከሰራን እንችላለን። ፕሮጀክት መጨረስ ባህል ሆኖ አሁን ያሉ ዋና ዋና ሜጋ ፕሮጀክቶች አልቀው የሌማት ትሩፋት ተሳክቶ በእያንዳንዱ ቤተሰብ ማድ ላይ ምግብ ከተረፈ ለምርጫ ባትወዳደሩም ችግር የለውም። የአንድ መንግሥት ዜጎቹን መመገብ የሚያስችል ሥራ በተርም ሰርቶ ምግብ የተረፈባት ኢትዮጵያ ካለች እኛ ቀጠልን አልቀጠልን ዋና አጀንዳ መሆን የለበትም። በሚቀጥለው 4 ዓመት ግን ይህን ማሳካት ግዴታ ተደርጎ መወሰድ አለበት።